እንዴት ነህ? ደህና። ሰላም ነው? እግዚአብሔር ይመስገን። ምንድን ነው የሚዞረው ነገር አይተዋል? ካንተ መረቃቃት ተያዘ? አዎ አይቻለሁ። ምንድን ነው እነሱ? አዎ ያለው ነገር ሁሉ እነሱ ነው። ማለት የኔ ፐርሰናል የፌስቡክ አካውንት ላይ ያሉት ነገሮች ሁሉ እነሳቸው። እሺ። አንዳንድ መረጃዎች ተዛውተው በዛ ባበደሩ እንብላለን። እሺ። የኔ ግራጁዌሽን ዲግሪ ሁለተኛ ዲግሪ ነው። እግዚአብሔር ይመስገን። እግዚአብሔር ብዙ አስተምሮኝ እሱ ብቻ አይደለም ብዙ በብዙ ነገር ማለት ብዙ ነገሮችን አስተምሮኛልና። እሺ። ሁለተኛ ዲግሪ ነው። ቢዝነስ ማኔጅመንት ግራጁዌት አድርጌያለሁ ከዚህ በፊት። እሺ። እንዲሁም አሁን ኮምፒውተር ሳይንስ ሁለተኛ ዲግሪ ነው። ኦኬ። እናቴ ናት። አብራኝ የምትኖር እናቴ የወለደችኝ እናቴ ናት። ዘመኗን ለእኔና ለታናናሾቼ ዋጋ ስትከፍል ቆየች። ኦኬ። በቃ በብዙ በሽታ የተጠቃየች እናቴ ናት ነው። ከዛ ውጭ ይሄ ነው እውነታው። ይሄ ነው እኔ ያደረግኩት ነገር የለቁ እግዚአብሔር ነው ያደረገው። እኔ እናቴን ስላከበርኩ እግዚአብሔር በእኔ ያከበረኝ እግዚአብሔር ስላከበረኝ ነው ሀገሬ ያከበረችኝ ህዝብ ያከበረኝ እና ሌላ ምንም የተለየ ነገር የለም። ስለዚህ ሁለተኛ የተመረቀው ዘንድሮ ተመርቀዋል። አዎ አዎ ሁለተኛ ጊዜ ማለት ኮምፒውተር ሳይንስ። አዎ አዎ የዚህ የ2022 ባች ነው ማለት ነው። አዎ ስለዚህ መጀመሪያ ላይም ተመርቀ ነበር ማለት ነው። ቢዝነስ ማኔጅመንት ተመርቀ ነበር። 2022 ላይ ተመርቀ ነበር። 2022 ላይ ተመርቀዋል። አዎ ኦኬ። ስራ ምናምን ጀምረ ነበር? ጀምረ ነበር አልሞስት። ኦኬ ባንክ ነው የሚሰራው ነው የሚሉት ትክክል ነው? አዎ አዎ ባንክ ነው። ኦኬ። ያው ቪዲዮሽ ላይ ተናግሬ ያለው እኔ ሰው እንዴት እንደዳለ አላወቅም እንጂ ቪዲዮሽ ላይ ተናግሬ ያለው ምናልባት የዩቲዩበሮች እንትን ያሉት ቪዲዮዎች አሉና እሺ። ያው ማቀረብ ስላለብኝ በጣም የሚገርመው ቤተሰቦች በጣም እንደፈልጋለ ስቲል እንደሰራ አይፈልጉም እና በቃ እንድማር እንደገፋ ምናምን እዛ ፌስቡክ እየደገሰብ ሳይ ፍቱ ያለው እና ስማር አሁንም ሌላ የትምህርት ዕድል ይሰጥኛል። ኔትወርክ ስልጠና እንደተመጠለ ሜንቴናንስ ስልጠና እንደተመጠለ በቃ በጣም ለሚገርም የኑሮን ትምህርት ነው ያደግግም ቻለንጅስ ነው ያደግግም። የመጀመሪያ ልጅ ስለሆንኩ ምናልባት ከበርን ይሸከማል ያግዛናል ብሎ ስለሚያስቡ እንደዛ ያደርጉ ነበር እና እኔም በጣም ተረስር ነኝ ማለ እንደውም እኔ አሁን የተወሰነ ብራትም ያለ ቤተሰብ ወደ ማገዝ በስራ ምናምን ከገባ በኋላ ሰዳትም አለው እና መማር ያስደስተኛል መስራት ያስደስተኛል። አሁንም ሀገሬ መንግስትም ሌሎች ተቋማትም ግለሰቦችም የመማር ኦፖርቹኒቲዎችን እየሰጡ ነው ያለን። ምንም ያደረኩት ነገር የለም። እናቴ ስላከበርኩ እግዚአብሔር አከበረኝ ህዝብ አከበረኝ። ይሄ ነው እየሆነ ያለው። አሁን ምንድነው መሰለህ ያነበብኳቸው አካውንቶች ላይ በርግጥ አንዳንዶቹም እየመለሱላቸው ነው ያሉት ያያዋቸው ነገሮች። ያው እሱ ባንክ ነው የሚሰራው። ባይዘው ምን ባንክ ነው የምትሰራው? አቢሲኒያ ነው። አቢሲኒያ እና ባንክ ነው የሚሰራው ይላሉ። እናቱም በሸት ነው አሁን እንደዛ አይነት ህይወት ውስጥ የሉም ቅጠል ያሸጡም ምናምን የሚል ነገርም አለ። ኤስ እሱ ሸፈተን ነው ማለት ነው። ዲዋላ የለች ዲዋላ ተሸከመው አሁን ዲዋላ ታልፋለች። ብዙ ኦፖርቹኒቲዎችን ሰው ነው ኦቨር እያደረጉ ነው ያሉት። እናቴ ስቲል ምን እንደምትለኝ ታውቃለህ? ለእኔ የሆነው ለአንተ ሆኖ አሁን እኔ ደህና ነኝ እሰራለሁ እሸከማለሁ ነው የምትለኝ እናቴ። ወደፊት አይደለም እና ቅድም እንዳልኩ እንድማር በጣም ስለሚፈልጉ እኔ በቃ ለምን አንተ የትምህርት ዕድል ተፈጥሞ ለምንድን ነው የማልሰራው? እኔ ምን አደርጋለሁ? በቃ እኔ እሰራለሁ ለእኔ ላንስ ትለኛለች እናቴ። እንደዚህ ነው ያለው ነገሩ። ኦኬ ኦኬ። ስለዚህ የሚዞረው ነገር ውሸት ነው እያልከኝ ነው? የሚዞረው ነገር ውሸት ነው። እኔ እርግጥ ነው በጊዜ ቼክ ማድረግ ያለው ባንክ ነስተሀል ማድረግ ያለው የእናቴን ረሀብ ማስታገስ ስላለብኝ የቤተሰብን ረሀብ ማስታገስ ስላለብኝ ቤተሰብ ውስጥ ስድስት ልጆች ነን እና ኦልሞስት ሁለቱም በጉልበት ስራ ነገር ነው የሚሰሩት ሽመና ስራ እና የጥበቃ ስራ ነው የሚሰራው። ስለዚህ የኑሮ ውድነት ኤሌክትሪክ ታይቶ ነው የምኖሩት እና ማድረግ ስላለብኝ አብሬያቸው ነው የምኖረው ስኪል እና ያንን ነገር እያደረግኩ ቆይቻለሁ። አሁን እግዚአብሔር እናቴን ካሳረፈልኝ የሌሎች እናቶች ማሳረፍ ስራ መስራት ጀምሬያለሁ። አሁን ከረንት ደግሞ ማለት ነው። ኦኬ ኦኬ። እንግዲህ ሰሞኑን ትላንትናና ከትላንት ወዲያ ብዙዎቻችንን ግራ ሲያጋባ የነበረው የኤፍሬም በለጠ እውነት ይህን ይመስላል። ስልኩን ወይ ደግሞ የስልኩን መረጃ ለማጠቃለል ያህል ኤፍሬም በ2020 ከሁለት ዓመት በፊት በቢዝነስ ማኔጅመንት ከአድማስ ኮሌጅ ተመርቆ አሁን በአቢሲኒያ ባንክ እየሰራ ይገኛል። ስለዚህ ባለፈው ሳምንት ያገኘው በኮምፒውተር ሳይንስ ያገኘው ዲግሪ ደግሞ ሁለተኛው ዲግሪው ነው።
ከአዲስ ዩኒቨርሲቲ ካንካን ባንክ እየሰራ ማታ ማታ ደግሞ አዲስ ዩኒቨርሲቲ እየተማረ ነው እንግዲህ ይሄን ዲግሪ ያገኘው። ስለዚህ ኤፍሬም እንደተናገረው ሁለተኛ ዲግሪ ነው ብሏል። ሌላው እንግዲህ የተወነጀለበት እናትህ በእንጨት ስራ አይተዳደሩም የሚለው ነበር። እናቱም እንዳልሆነ ነው የተወራ የነበረው። ነገር ግን እሱ ውሸት እንደሆነ ተረጋግጧል። እናቱ እሱንና ወንድሞቹን እንጨት ለቅመው ነው ያሳደጉት። በዛ ምክንያት እንግዲህ በዛ መልኩ እናቱን አክብሯል። ስለዚህ እናቱ አይደለችም ወይ ደግሞ በአሁን ሰዓት እንጨት አትለቅም የሚለው መረጃ የተሳሳተ ነው። እንጨት ለቅማ ነው ያሳደገችው ማለት ነው። ከትላንት ጀምሮ ትንሽ ግልጽ ያልሆነ መረጃ ስላለ ነው ይህን መረጃ ያቀረብንላችሁ። የኤፍሬም በለጠ ጉዳይ ይህን ይመስላል። እኛም እንግዲህ መልካሙን ሁሉ እንመኝልሃለን። ከዚህ በለጠ ደግሞ ተምረህ አድገህ እንድናይ ነው የምንናፍቀው። ሌላ የምሰማቸው መረጃዎች የተሳሳቱ እንደሆነ እንድታውቁ እንፈልጋለን። አዲስ አውቶች ነን። ሼር፣ ላይክ፣ ሰብስክራይብ በማድረግ የኛ ቤተሰብ ይሁኑ። እስቲ በኤፍሬም ዙሪያ ላይ እንወያይ። ጻፉልኝ፣ መልሳለሁ። ደግሜ እስከማገኛችሁ ድረስ በሰላም በፍቅር ቆዩን። ሀገራችን ኢትዮጵያን ሰላም ያድርግልን። ተነስተልኝ።